ቤቴን ይጠብቅልኝ ብሎ ባመጣው የጓደኛው ልጅ ላይ የግብረ ሰዶም ወንጀል የፈጸመው ግለሰብ በፖሊስ ተይዞ ጉዳዩ በፍርድ ቤት እየታየ ይገኛል። ግለሰቡ ቀደም ሲል በሁለት ሴት ልጆቹ ላይ የአስገድዶ መድፈር ወንጀል ፈጽሞ በምህረት የተለቀቀ ስለመሆኑም ተገልጿል። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ ዝርዝር አላት። የወንጀል ድርጊቱ የተፈጸመው በየካ ክፍለ ከተማ ወረዳ 7 ልዩ ቦታው 02 መዝናኛ ክበብ ተብሎ ከሚጠራው አካባቢ ከተጠርጣሪ መኖሪያ ቤት ውስጥ ነው። የየካ ክፍለ ከተማ ፖሊስ መምሪያ ሴቶችና ህጻናት ወንጀል መርማሪ ዋና ሳጅን አበባው ጥጋቡ እንደተናገሩት ተከሳሹ ከዚህ በፊት በሁለት ሴት ልጆቹ ላይም ያስገድዶ መድፈር ወንጀል በመፈጸም ተከሶ በ24 ዓመት እስራት እንዲቀጣ ተወስኖበት እንደነበረና በ2011 ዓ ም መንግስት በምህረት እንዲፈቱ ከፈቀደላቸው ታራሚዎች መካከል አንዱ ቢሆንም ከድርጊቱ ሳይጸጸት የጓደኛውን ልጅ ቤት እንዲጠብቅለት ከቤቱ እንዲያድር ካደረገ በኋላ የግብረ ሰዶም ወንጀል እንደፈጸመበትና ጉዳዩም በፍርድ ቤት እየታየ እንደሚገኝ ገልጸዋል። እድሜው 17 ዓመት የሚሆነው ልጅ የተጠርጣሪ የስራ ባልደረባው ልጅ ሲሆን እሱንም እንግዲህ ቤቴ ውስጥ ማንም የለም ቤት ውስጥ እደርልኝ በማለት በመጠየቅ የተጠርጣሪ ቤት ውስጥ ሄዶ ከአንድ ጓደኛው ጋር ያደረ በነበረበት ወቅት አልጋ ላይ በተኛበት ተጠርጣሪ የግል ተበዳይ ላይ እንግዲህ በተመሳሳይ ጾታ ግብረ ሰዶም ወንጀል ፈጽሟል በሚል እኛ ምርመራችን አጣርተን አጠናቀን ማስረጃዎችን አሰባስበን እንግዲህ ለአቃቢ ሕግ አቅርበን ክስ አስመስርተን ተጠርጣሪ በማረሚያ ቤት ሆኖ ጉዳዩን በፍርድ ቤት እየተከታተለ ይገኛል ማለት ነው። አብዛኛውን ጊዜ የግብረ ሰዶምና ያስገድዶ መድፈር ወንጀሎች በቅርብ ዘመዶችና ሰዎች የሚፈጸሙ እንደመሆናቸው መጠን ማህበረሰቡ ይህንን ድርጊት በማውገዝ በህፃናትና በታዳጊዎች ላይ የሚፈጸመውን ወንጀል መከላከልና ጥቆሞችን መስጠት ይገባል ተብሏል።